زاري سلام ودنا يتكبراتشو يمارتي غبايا بيتسابوش اندامنا اللاتشو اندامن كرماتشو مارتي غبايا انجدي يتلايو مكيناوشين بيتوشين انديم دمو يتلايو ماشنوشين انجمر يسارا يغنيال نگرگن اگر استو که گپون تنش کنگروچ گپ بیارن یامی ون بات مکنیات بیت سومگا اندیوم مگسکاسی بتلای بوتا وشلای هونه نا گیزی آتاون کزه انتارنو بوده فیت یتلای یه گویا واقع چینم چمر ایجلا چومه دارن یه تزوازوار کوی گویا سنتواله سنت تشهد سنت تجزاي ميلونم يجي كارون واقع يتلاقي يكاوش لايم اليوم ده مو يجوي عتناتنم يجي لاتشو هو متعلا وما لسنا عرساهم سرعين يأونتنهم ملاتشو جن ياو خيزي عتارنا لكن سلام مكساك سلام داي راسي سلام مكاي يكيد جيزي أسفل لقوان لمسرات كتبلو ما لسنا كزي عنزر مکینان نبیتونه یه شد کوچنی آلو گلی لانگر یا سایو آچوار لام بهتره ویچ آلان چو بیت سووچه کالم گفتشی لاتو آلو خزیم بفیت بیای تو پیا واقعاتشن لام اگر به مکرالو مالش نوندیم دمو یه گفته ناتوچ باونو ساعت کاوچ امرار نیوم دمو یه بیکرایم اندزاو بده آن وقت آلله یه زای آمیستامه سدستامه هولت شینا آنیشی آمیس متوی تکرایی نوید آهن ود آمیس دستشی اندیوم از کاسرشی بر یه دیگریال نه آهن سنم متا متوشی بر نه هولت متوشی بر ریزانی من متا سوچ تا کملای ایولم برو مکیاتوم ستن کس کس راسوس که متوشی بر کزام بله دیچه رسوتی چلا لاتون نه هنیا بعضی هولت ورست اول مسوده هولت ور علفه مثلاً که متاومالش نو بعضی هولت ورست اسکی یکی اوت نگر ایتا گرنه اوت نگر زاری سایبون لیلگیزی بس افیوماتی چه از گرنه زبان چالو یا گر اوت که تاته ارلم بیچاره لامیار لینی سرایو بوده اوت لایهونو بیت سبوق چاچون میردو اندیوم دمو راست چون متاو لمنوری میاسبو اهت وچ ناوندمو چالو نه نزد تامل کاچو چی دیردو تم فلگونگر آخولای برایشین بدتام رکسوار نه خزه انزار فنا مدلات چونی فلگوت آبزاین یا کوچ آلاسو اندد رو یزاری ولت تامت ناسو استامت اندن ببرو یه میت آبکسو آلنا مدوشی برکه از کنی مسراتم بیت کردیم منور چلاد بلو میاسب سالی نوری چلاد نه کزان زار وده فیت نگران چلادو برام بتکات اتلوی زاری گنی جلار فیم داد آن ویلا بیت نه زمانای ویلا بیت اندیوم دمو آن آپارتمنت بالاسوس منی تا مجزات لبته فلگو جلار چو مدت چلادو کزیم بفیت گرو کبابی کنچو ویلا بیت اگر بیلا چالو یا ویلا بیت آهن ماله مغزات لامت فلگو سوچ لمنوریا بات آم چی گام چیه هونه بوت آنو با کبابیو مالش نم نزد نتاله ونیم دمو سیفتیوم کبابیو لای لمنوریا اینت میم چاینت بیت نم اندیوم برم بته درگو یه تسرع به زمانای ملکی تسرع گیپیوم بسرامیک یه تسرانو نزد یاد بیتنا من دایر چود ما کرایت میشلا لاتو مکنیاتون زوریاو این شیب تسرتو و دستیس کفروش آلود نزیک کفروش دمو آمیست شیبر آرات شیبر یه تکراریوناچاو بدام گیویالو واقعو سالاس میلی اینو میپارو گلات متوس ساسا واقعارینو عتا کالای گیپیوم آلتنا هدگاوی بیتنا نایه کسی بفیت ویدیو لگ کرده زیگا گفتاچو مایت شلال لطف مالش نه لیلای نو ویدیویی لی غریزاریون که مایت هچم بفیت اندت تلن مردم یه این ویدیو متملک کدوم لایک نه سابسکرایب مادرگاترشو یه بیت برگت انم تنش سلطه او کت دکم مبلغ کنندی انداری گفته کرده یه بزرگ مرچاندیونم من نوتیلو آدرگارلو بیسلام واسه مالش نه آنلاین رو چه بدن سوی بدن سی می‌دارین سعی چالو نه گریزی آبی که یه ساتون مگه یه رای چرما لسه وچ بلند دن ساختن آنگا یه رما من این گیتا فدروی هنو بامن این دنبن نگر آلام کنم نه گن کارمیلا چو سعی دن سی مسمات مات فلگو مرجع مسماتی یه فلگاچو
የኔን ድምጽ መስማት የማይፈልጉ ሰዎች አሉ። ግን እናንተ ምን አይነት ድምጽ እንደተሰጣችሁ ባላቅም፣ ለኔ ግን እግዚአብሔር ይመስገን የምኖርበትና ልናገርበት የምችል አንደበት ስለሰጠኝ እግዚአብሔርን አሁንም አመሰግናለሁ ማለት ነው። ወደ ዛሬው ቪዲዮአችን እንሄዳለን። በረም በያያችሁት እዚህ ጋር አስቀምጥላችኋለሁ ማለት ነው። ፊት ለፊት ስክሪኑ ላይ ስልክ ቁጥር አስቀምጣለሁ፣ ደውሉልኝ፣ ታገኙኛላችሁ ማለት ነው። ማንኛውንም ሰው አስተናግዳለሁ፣ ጥያቄም ያለው እንዲሁም ደግሞ መግዛትም መሸጥም የሚፈልግ ሰው በትህትና አናግራለሁኝ። በነገራችን ላይ የእኛ ሀገር ያው ያለው ነገር ሰው የማያምንበት እንዲሁም ደግሞ እንዴት ነው ሰዎች ለመገበያየት በጣም አዳጋች የሚሆነው ለምን እንደሆነ ታውቃላችሁ? ከተረዳሁት ካየሁት ነገር ደላላ ይዋሻል፣ የሌለውን አምጥቶ ይከምራል። እና ከዛ አንጻር ነው እኔ ጋር ግን እንደወረደ ነው የምታገኙት። ለዛም ነው እኔ ተፈጥሮዬን መደበቅ ስለማልችል ኦ ማይ ጋድ ምናምን እያልኩኝ ተሞላቅቄ ስለማልናገር ሊሆን ይችላል። እና ለዚህ ስራ ደግሞ የግድ ጋዜጠኛ መሆን ወይም ደግሞ በጋዜጠኝነት ሙያ መማር አያስፈልገውም አይደል እንዴ? እኔ የማቀርብላችሁ መረጃ ነው፣ መረጃ አቀርባለሁ። እናንተ ከወደዳችሁት መታችሁ የምታገኙት እዚህ ጋር ባስቀመጥኩት መሰረት እንጂ ከፍም ዝቅም አይልም ማለት ነው። እንደውም እኔ አብዛኛውን በአካል ሄጄ ካላየሁት በስተቀር እዚህ ጋር አምጥቼ ለእናንተ ሁሌም የማርቲ ገበያ ተመራጭ የሚያደርገው ሁሉ ነገር እንደወረደ ወይም ደግሞ እንዳለ አምጥቶ እውነተኛ ነገር የሚያስተላልፍ መሆኑ ነው። በተለይ ቲክቶክ ላይ ለምትከታተሉኝ ማለት ነው። እኔ እናንተ በነቀፋችሁኝ ቁጥር እኔ ከፍ ነው የምለው፣ ግን እናት አባት ቤተሰቤን ባሰርቡብኝ ደስ ይለኛል። እኔ ለስራ እንጂ እናንተ ልትሰዳደቡብኝና ልትሳለቁብኝ ከእናንተ ጋር መልስ ልሰጣት ስለማልመጣ ማለት ነው። ምክንያቱም ዱባይ በነበርኩ ሰዓት እንደ ልቤ ማውራት አልችልም፣ ምክንያቱም የምኖረው ከሰው ጋር ነው። ስለዚህ ሰው ጋር ስትኖሩ ደግሞ ድምፅም ሆነ የተለያዩ ነገሮችን ከፍ አድርጋችሁ ላታወሩ እና ለሰዎች ሴፍቲ ስትሉ እራሳችሁን ዝቅ አድርጋችሁ ልትኖሩ ትችላላችሁ። ነገር ግን አሁን ምላሴ ራሱ ሳይቀር ተፈቷል። እናንተን ለመናገር ምንም የሚያንሰኝም መልስ ለመስጠትም የሚጎለኝ ነገር የለም እኔ ማለት ነው። እና የሚሰራ ሰው ይሰደባል፣ ይነቀፋል። አይኖ አውቃለሁ። ማደግ የሚፈልግ ሰው ብዙ ነገሮችን ተቋቁሞ ነው የሚሄደው። ግን እናትና አባቴን አትስደቡ፣ ይሄ የዘወትር መልእክቴ ነው። ካልመሰላችሁ ካልወደዳችሁት እኔ ተከታተሉኝም እዩኝም አብዬ አላስቀምጥምም አላረገውምም። ስለዚህ ቲክቶክ ላይ ማየት የምትፈልጉት ነገር ካለ ገብታችሁ የምትፈልጉትን እዩ። ከፈለጋችሁ ላይክ አድርጉ፣ ከፈለጋችሁ ደግሞ ፎሎ አድርጋችሁ የዚህ ቻናል ቤተሰብ ሁኑ። ምክንያቱም በጣም ብዙ የሚጠቅሙ ነገሮችን እለቅበታለሁኝ። እንደናንተ ወይ ቂጤን አሳብጬ ወይ ደግሞ ኩልተኩዬ መጥቼ እናንተ ጋር ላወራበት አይደለም ይሄ ቻናል የተከፈተው። ብዙ ሰዎች ገንዘባቸውን አልባሌ ቦታ እንዳይጥሉ የሚረዳ ቻናል ነው። ስለዚህ ዋጋ እንዲሁም ገበያ ላይ ያሉ የሚሰራባቸውን ነገሮች፣ አይዲያዎች፣ ማሽኖች፣ መኪናዎች፣ ቤቶችን የሚሸጥበት ነው። ወደ ዛሬው ጉዳያችን ስንሄድ በመጀመሪያ የምነሳው ከመሃል አዲስ አበባ 22 አውራሪስ አካባቢ እንደምታዩት በቪዲዮ ላይ ማለት ነው አውራሪስ አካባቢ የሚገኝ እስከ 12ኛ ድረስ ወደ ላይ የሚያድግ ፎቅ ነው። ይህ ፎቅ ባለ 3 መኝታ ቤቶችን ከ4ኛ ጀምሮ እስከ 12ኛ እየሸጠ ይገኛል። 138 ካሬ ናቸው ስፋታቸው። ባለ 3 መኝታ ቤት ዘመናዊ ተደርጎ የተሰራ ነው። ከአራት በታች ያሉት ግራውንዱ የፓርኪንግ ሲሆን እንዲሁም ከአንደኛ እስከ አራተኛ ደግሞ የሱቅና የቢሮ መገልገያ የሚሆኑ እየተገነባበት ይገኛል። ከዛ በላይ ያሉት ደግሞ የመኖሪያ ቤት አፓርትሜንት ናቸው። አንዱ ፎቅ ላይ ወይም አንዱ ደረጃ ላይ 4 አባወራዎች ናቸው ያሉት።
እነዚህ አራት አባወራዎች አንዱ 138 ካሬ ባለ 3 መኝታ ቤት አለው ማለት ነው። እጅግ ዘመናዊ ተደርጎ የሚሰራ ነው። ይሄንን አፓርትመንት ሪል ስቴት ይዤላችሁ የመጣሁት ቅናሽ ዲስካውንት 50% ስላረገ ነው። 120 ሺህ ብር በካሬ እየተሸጠ የነበረ ቤት ነው። አሁን ላይ ዲስካውንት አውርዶ ፎቁን ለመጨረስ ስላሰበ ብር እጥረት ስላጋጠመው 120 ካሬ 120 ሺህ በካሬ እየተሸጠ የነበረው አሁን ላይ 60 ሺህ ብር በካሬ እየሸጠ ይገኛል። ይህ ማለት ባለ 3 መኝታ ቤቱን 8000 ምናምን ብር ነው የሚመጣው። 8 ሚሊዮን ከምናምን ነው የሚመጣው ማለት ነው። 8 ነጥብ ምናምን ነው የሚመጣው። ያም ማለት ደግሞ መጀመሪያ ላይ አሁን የሚመጣና የሚገዛ ሰው ካለ የሚከፍለው 70% ነው። 70%ቱን ካሽ ይከፍልና 30%ቱን ደግሞ ቁልፍ ሲቀበል ይከፍላል ማለት ነው። ስለዚህ 30%ቱ ይቆያል ማለት ነው። ያ ማለት ወደ 6 ሚሊዮን አካባቢ ካሽ ከፍላችሁ ቀሪውን 2 ሚሊዮን ከምናምን ወይም 2 እስከ 3 ሚሊዮን ያለው በቁልፍ በተረከባችሁ ሰዓት ታስረክባላችሁ ማለት ነው። ኦልሞስት ኮንስትራክሽኑ ከ70% በላይ ተሰርቶ እያለቀ ነው። ብሎኬት ተደርድሯል፣ ፓርቲሽን ተሰርቷል። የሚቀረው ያው ሌሎቹ ነገሮች ናቸው፣ ቪዲዮ ላይ እንደምትመለከቱት ማለት ነው። ብዙ ነገሮቹ ተሰርተዋል። እነዚህን ቤቶች መግዛት ለምትፈልጉ አፓርትመንት ወይም ሪል ስቴት ማለት ነው፣ መታችሁ ከኔ ጋር አውርተን ቦታው ድረስ ይዤ ሄጄ አሳይቻችሁ መግዛት ትችላላችሁ ማለት ነው። ቀጥታ ስለሆነ የምትጉላሉበት የምትወጡበት የምትወርዱበት አይደለም። ከ22 ከአደባባዩ ማለት ነው ወደ ውስጥ 100 ሜትር ርቀት ላይ ይገኛል። አንድ ቅያስ ከጎኑ አንድ ፎቅ አለ። ከሱ እንደገባችሁ በታችኛው በኩል ነው በሩ ያለው፣ ከአስፋልቱ ዳር ማለት ነው። ስለዚህ ትራንስፖርት ቅርብ ነው። እንደፈለጋችሁ መውጣት መግባት ትችላላችሁ። የራሱ ግራውንድ ላይ ፓርኪንግ ያለው ቆንጆ ቤት ነው። ቆንጆ ሪል ስቴት እያዘጋጀው ነው። ስለዚህ መግዛት ለምትፈልጉ እጄ ላይ ይገኛል። ሁለተኛው ደግሞ የሚገኘው ሱሉልታ ነው። 200 ካሬ ቪላ ቤት ኤል ላይ የተሰራ ነው። እንደምታዩት በሴራሚክ ሙሉ ሴራሚክ ነው፣ ከውጭም ውጩም ውስጡ ማለት ነው። ራሱ ባለቤቱ ባለሙያ ስለሆነ ፊኒሽንጉን የሰራው ራሱ ነው። እንዴት እንደምታዩት ኮርኒሱ፣ ጂፕሰኑ ማለት ነው፣ እንዲሁም መሬቱ የተለያዩ ፓርቲሽኖች ወጥተውለት አለ። በጣም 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 ያምራል። ለመኖሪያ ብቻ የተዘጋጀ ሱሉልታ ነው የሚገኘው። ባለ ሁለት መኝታ ቤት ሳሎን፣ እንዲሁም ባኞ ቤቶችም እንደምታያቸው ጽድት ያሉ ባኞ ቤት አለው እና ሁለት ሱቅ የንግድ ሱቅ ማለት ነው። አብሮት ተያይዞ የተሰራ አስፋልት ዳር ነው፣ አይን የሆነ ቦታ ላይ ነው። እንግዲህ ለምትፈልጉ ማለት ነው ይህንን መግዛት ትችላላችሁ ማለት ነው። ይህ 200 ካሬ ነው። አጠቃላይ ከፊት ለፊቱ የመኪና ማቆሚያ አለው። ቤተሰቦቼ 200 ካሬ ነው የሱሉልታው ቤት ማለት ነው። ሙሉ ካርታ ያለው ዲጂታል ካርታ ያለው ነው። በነገራችን ላይ ከፊትም መጀመሪያ ላይ ሳወራለት የነበረው የ22 አውራሪስ አካባቢ ያለው የባለ 3 መኝታ ቤት አፓርትመንቱ እሱ ራሱ ካርታ ወጥቶለት አለ። እያንዳንዱ አባወራ ካርታ ወጥቶለት አለ፣ ካርታ አለው ማለት ነው። ስለዚህ ምንም የሚያሰጋችሁ ነገር የለም። በሶስት ወርም በአራት ወርም ውስጥ ልትረከቡ ትችላላችሁ ማለት ነው። ይህም የሱሉልታው ህጋዊ ቦታ ግብር እየተገበረበት ያለ ህጋዊ ቦታ ነው ለምትፈልጉት ማለት ነው። የሱሉልታ 200 ካሬ ኤልሼፕ ቤት የተሰራበት ቆንጆ ጽድት ያለ የእውነት ለመኖሪያ ተብሎ የተሰራ ስለሆነ እኔ መክራችኋለሁ። እኔ ራሱ ቪዲዮውን ሳየው
በጣም ነው የተጎመጀውት ማለት ነው። መግዛት ለምትፈልጉ በተለይ ኦሮሚያ ክልል ላይ መኖር የምትፈልጉ ሰዎች በጣም ጽድት ያለ ቤት ነው እመክራችኋለሁ፣ ገዝታችሁ ብትጠቀሙበት እንዲሁም ደግሞ ለቤተሰቦቻችሁም ብትገዙት ይጠቅማችኋል። ስለዚህ የኩስሉልታው ቤት 4 ሚሊዮን 600 ሺህ ይባላል። እንግዲህ መግዛት ለምትፈልጉ እዚህ ስክሪን ላይ የማስቀምጥላችሁ ቁጥር አለ ወይም እዚህ ጋር ብቻ የሆነ ቦታ ላይ አስቀምጥላችኋለሁ። በ0929825279 ላይ ደውሉልኝ። በትህትና እንዲሁም ደግሞ በፍቅር አስተናግዳችኋለሁ ማለት ነው። በተለይ ቤት ገዢዎችን አፕሪሼት አደርጋለሁ፣ ምክንያቱም አብዛኛው በመኪና ዙሪያ በጣም እይታ አለኝ። ቤት ላይ ግን ብዙ እኔም አልሰራበትም፣ ሰውም ትኩረት ሰጥቶ አይመጣበትም። ግን በእኔ በኩል የምታገኙት ቀጥታ ደላላ እኔ ብቻ ነኝ፣ ሌላ ሰው የማይገባበት ወይም ደግሞ የማትንገላቱበት ረከት አድርገው አቅርበው። ግን እዛ ስትሄዱ ያልሆነ እቃ የሚያቀርቡላችሁ ሰዎች ይበዛሉ፣ እኔም እያየው ስለሆነ ማለት ነው። አሁን በአካል ተገኝቼ ራሴ ወስጄ ስለ ሰው እንኳን አልሰጣችሁም። እኔ ራሴ ነኝ የከስተመሬን አስተናግዳለሁ ብዬ የማስበው እና ስለዚህ መግዛት ለምትፈልጉ ሰዎች በአካል ማርታን አግኝታችሁ ከማርታ ጋር ሄዳችሁ መገበያየት ትችላላችሁ ማለት ነው። ያው እኔ በፍቅር ነው የማስተናግደው። አንዳንዱ ሰው ግን የተጠቀመበትን ተመላልሼ ወይ መኪናውን ወይ ቤቱን ሸጬለት ችላ የሚላለ ለመስጠትም የለፋውበትን ለመስጠት በጣም የሚያስቸግሩኝ ሰዎች አሉ፣ ስላጋጠሙኝ ነው አሁንም ከመጣው ማለት ነው። ግን እኔ በፍቅር ነው የማስተናግዳችሁ፣ ስራዬን ወደዋለሁ፣ እንዲሁም ደግሞ ለእናንተም በፍቅር አስተናግጄ ነው የምመልሳችሁ። ስለዚህ በምሰጣችሁ ሰርቪስ ልክ ለእኔም ደግሞ ክፍያ ፈልጋለሁ። ምክንያቱም ራሴን እዚህ ጋር አቁሜ እስካስተናገድኳችሁ ድረስ የጊዜን እና የጉልበቴን ማግኘት አለብኝ ብዬ ስለማስብ ነው። ለዛሬ እንግዲህ ይህንን ይመስላል ይዤላችሁ የመጣሁት። እንግዲህ የተመለከታችሁ ሁሉ ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ ለሌላው ማድረሱ በፌስቡክ፣ በቲክቶክ፣ በተለያዩ ሶሻል ሚዲያዎች ላይ እንዲደርስ አድርጉት። ለብዙዎች ይጠቅማል። ወደፊት ደግሞ ይጠቅማችኋል ያልኩትን ቪዲዮ ሰርቼ ይዤላችሁ እመጣለሁኝ። አንድ የረሳሁት ነገር መጨረሻ ላይ ላስታውሳችሁ፣ የአጃክስ ማነው የእንትን የሻማ ማምረቻ ባለ 26,000 ባለ 30 የሚያመርተው ማለት ነው። እንዲሁም ባለ 50 የሚያመርተውን እና ባለ 100 የሚያመርተውን ባለ 20 ማነው ባለ 30 ማምረቻውን ብገዛ ከማቴሪያሉ ጋር ካፒታል ለመጀመር ስንት ያስፈልገኛል ለምትሉ ጥናት አድርጌያለሁኝ። ስለዚህ ጥናቱን በተመለከተ ወደፊት አቀርብላችኋለሁ በዝርዝር መረጃ ማለት ነው። እናንተ ብቻ ተከታትላችሁ ይሄ ለኔ ይመጥናል፣ ለምሳሌ በ50,000 ለምትጀምሩ ይሄን ያህል ባለ 30ውን ብገዙ እንዲ ብዬ እንዳስረዳችሁ የሚያደርግ ቪዲዮ ሰራላችኋለሁ። እንደምትጠቀሙበት ተስፋ አደርጋለሁ። አብራችሁ ለቆያችሁ ሁሉ እጅጉን አድርጌ አመሰግናለሁ። ባይ ባይ።